YouTube channel ፍቅርና በቀል የተሰኘውን ታሪክ ለእናንተ ያቀርበላችሁ ይገኛል። እነሆ 1 2 3 እና 4 ይያልን አሁን አምስተኛው ክፍል ላይ ተገኝተናል። የጽሁፉ ደራሲ ዘሪውን ገመቹ አቤ ነው። እነሆ የዛሬውንም ክፍል እንደዚህ አሰናድተንላችኋል። አብራችሁን እንድትቆዩ የዘውትር ግብዣችን ነው። እነሆ በባለፈው ክፍል ታሪካችን ኃይሌ ስለ ቤተሰቡና እንዲሁም ስለ ሽማግሌው ስለ እሩታ አባት ሲያጫውተን ነበር። እሳቸው ምን ያህል ክፉ እንደነበሩና እንዲሁም የቤታቸውን ዘበኛ አባት ነው ብለው እንደሸለቡት ሁሉ አጫውቶን ነበር። እስቲ በዛሬውስ ክፍል ምን ይፈጠር ይሆን? አብረን ምን እናየው ጉዳይ ይሆናል። መልካም ቆይታ፣ ወደ ታሪኩ እንሄዳለን። ሀዘን ደርሶበት የሚያለቅስን ሰው አታባብለው፣ ተወው ያልቅስበት። ምክንያቱም ያ ሰው ብልጥ ስለሆነ በለቅሶ ራሱን እያከመ ነው። ሀዘኑ ከእንባው ጋር ተቀላቅሎ ወደ ውጭ እየወጣለትና ከውስጡ እየተወገደለት ነው። የሚያሳዝነውስ በሀዘን ጦር የተወጋው ግን ማልቀስ የማይሆንለት ሰው ነው። እሱ የታመቀ ስሜትና የተዳፈነ ቁጣ በልቡ የታጨቀ ነው። ያ ሰው ነው እውነተኛ ስቃይ ውስጡ ያለው። እንደተለመደው ከቀጠሮ የሰዓት ቀደሜን የተገኘሁት ስደርስም እሩትን በቦታዋ ላይ ነበረች። ዛሬ ከእሷ ጋር ከመገናኘቴ በፊት ከአጎቷ ጋር ለማግኘት ሞክሬ ነበር፣ ግን በአጋጣሚ ጠንከር ያለ ጉንፋን ስለያዛቸው ቀጠሮውን ወደ ነገ አዘዋወር ነው። ሰዓቱ እስኪደርስና ወደ እሷ እንድጠጋ እስክትፈቅድልኝ እየጠበቅኩኝ ነው። ግን አንድ ደስ ያላለኝ ነገር አለ። የተቀመጥኩበት ቦታ ሆኜ እሩትን ስመለከታት ከወትሮ በተለየ መልኩ መቁነጥነጥና መቅበዝበዝ አይነት ነገር እያየሁባት ነው። ወይኔ ዛሬ ከሽፍብኝ ይሆን እንዴ? በፍጹም መሆን የለበትም። በአይምሮዬ እየተብላሉ ያሉ ብዙ ጥያቄዎች በውስጤ ስቃይ ፈጥረውብኛል። መልስ ካላገኘሁባቸውና ለተጨማሪ አንድ ቀን እንደታፈንኩም ማድረግ ከሆነ ምን እንደምሆን አላውቅም። ድንገት ትዝ አለኝና ኃይሌን ፍለጋ አይኖቼን አንከራተትኩኝ። ቦታው ላይ የለም። አይኖቼን ወደ እሩት መለስኩኝ። ሙሉ ጠርሙስ የጎርደን ጅም መጠጥ ፊት ለፊቷ ያለ ጠረጴዛ ላይ ይታያል። በየሰከንድ ልዩነት ከነ ጠርሙሱ እያነሳች ታንደቀድቀዋለች። መልሳ ጠረጴዛ ላይ ታስቀምጠዋለች። ዳግም ታነሳና ትጋትዋለች። እንድንገናኝ የፈቀደችልኝ ሰዓት ስለደረሰ ተነስቼ ወደ እሷ ልሄድ ወይስ ትንሽ እስከምትረጋጋ ልጠብቅ? ግራ በመጋባት ከራሴ ጋር ሙግት ገጥሜ ሳለ ድንገት ከተቀመጠችበት ተነሳችና ተንቀሳቀሰች። ወደ ባንኮኒዋ አመራች። ሶስት ብርጭቆዎችን አነሳችና ደራረበቻቸው። ከዛም ወለሉ ላይ ለቀቀቻቸው። የሚሰቀጥጥ የመንከሽከሽ ድምፅ አሰምተው ብትንትን ብለው ወለሉን ሞሉት። አስተናጋጆቹ ባሉበት ቆመው በድንጋጤ ከማፍጠጥ ውጪ ምንም ለማድረግ አልሞከሩም ነበር። እኔ በበኩሌ በተቀመጥኩበት ውሃ ሆኜ ነው የቀረሁት። ሌሎቹ ሁለት ጥንድ ተስተናጋጆች ከእኔ ፊት ለፊት ነበሩ። ፈርተው መሰለኝ ሂሳባቸውን ቁጭ አድርገው ሹክክ ብለው ሆቴሉን ለቀው ወጡ። እሩት ግን ምንም እንዳልተፈጠረ በተወሰነ መረጋጋት ወደ ቦታዋ ተመልሳ በመቀመጥ መጠጣቷን ቀጠለች። ከአስተናጋጆቹ ውስጥ አንዷ ወለሉን የሞላውን የብርጭቆ ስብርባሪ ማስዳቷን ቀጠለች። የሆቴሉ አስተዳዳሪ ሞባይል ስልኩን እየነካካ ወደ ውጭ ወጥቷል። በረንዳ ላይ ቆሞ ዘበኞቹን ጠራቸው እና ለእኔ ያልተሰማኝን ነገር ነገራቸው። ወዲያው ትዕዛዙን ተቀብለው ወደ ኋላቸው ሄዱና የሆቴሉን የውጭ በር አፍዘጉት። እንግዲህ ደንበኞች እንዳይገቡ መሆኑ ነው። አጨንቁሬ ወደ ውጭ ማየቱ ስላልተመቸኝ መቀመጫ የለቀኩኝና ወደ በረንዳው ወጣው። አስተዳዳሪው ራቅ ብሎ ዝቅ ባለ ድምፅ ስልክ እያወራ ነው። እስኪ ጨርስ ፈንጠር ብዬ ጠበቅኩት። ጨረሰና ወደ እኔ ቀረብ አለ። ጌታዬ፣ ችግር አለ እንዴ? ጠየቅኩት፣ እየተካሄደ ያለው ነገር በደንብ እንዲያስረዳኝ ስለፈለግኩኝ። አይ እስካሁን ችግር የለም፣ ምልክቱ ብቻ ነው።
የምን ምልክት? ደመና የምን ምልክት ነው? የዝናብ አይደል? ቀረርቱስ የምን ምልክት ነው? የጦርነት አይደል? ዝምታስ የምን ምልክት ነው? የአመጽ አይደል? እናም የሩት የብርጭቆ መሰባበርም ሌላ ቀጣ የሚሰበር ነገር እንዳለ ማስጠንቀቂያ ነው። የፈለገችውን ካላገኘች ገና ብዙ ነገሮችን ትሰባብራለች፣ ማአት ጥፋት ታጠፋለች አለኝ። እና ፖሊስ ጋር ነው የደወልከው? ኧረ ፖሊስ? የምን ፖሊስ? ማለቴ እንዳትረብሽ እንዲያስወጧት ወይንም እንዳታጠፋ እንዲያስጠነቅቋት ወይም እንዲያስሯት። ገላመጠኝና ጭራሽ እንዲያስሯት። ልንገር፣ እንኳን ብርጭቆ መሰባበር ይቅርና ሙሉ ሆቴሉን ብታቃጥል ፖሊስ ጋር አንደውልም ብሎ ኩምሽሽ አደረገኝ። ለመሆኑ ምንድነው እንደዚህ ያበሳጫት ነገር? ምንድነው የምትፈልገው? መቼስ ሰውየው እንዲህ በተጨናነቀ ሁኔታ ውስጥ የሚረባውንም የማይረባውንም ጥያቄን በትዕግስት እየመለሰልኝ ያለው ከኃይሌም ጋር ሆነ ከሩት ጋር ያለኝን ቅርበት ከግምት ውስጥ በማስገባት እንደ ቤተሰብ ስላየኝ መሆን አለበት። የምትፈልገውማ ያው የተለመደውን ነው። አልገባኝም። የተለመደውን ስትል? ብዬ ጠየቅኩት። ኃይሌኗ እሱ ስላልመጣ ነው የተበሳጨችው። አሁን የደወልኩትም እሱ ጋር ነው። ራሱን አሞት ተኝቶ ነበር ያልመጣው። አሁን ግን እየመጣ ነው አለኝና ሌላ ጥያቄ እንዳልጠይቆ ፈራ መሰለኝ። ፈጠን ባለ እርምጃ ወደ ውስጥ ተመልሶ ገባ። እኔም በታላቅ መገረም ወደ ውስጥ ተመለስኩኝና መቀመጫዬ ላይ ተቀመጥኩኝ እና ሁኔታዎችን በትኩረት መከታተል ቀጠልኩኝ። ከአምስት ደቂቃ በኋላ ሩት ዳግመኛ ተንቀሳቀሰች። ከመቀመጫዋ ተነሳችና ወደ ሆቴሉ መሃል ተራመደች። መሃል ላይ ስደርስ ቆመች። መለሉ ቁመቷ ተመዞ ያፈዛል። አንገቷ ተስቦ ልክ እንደ ቀጭኔ ለብቻው ከሰውነቷ በርቀት ላይ ሆኖ ለብቻው ይሽከረከራል። ሰማያዊ ቀለም ያለው አጭርም ረዥምም የማይባል ጉርድ ቀሚስና ነጭ ቲሸርት ነው የለበሰችው። ቲሸርቷን መሽረጥ አድርጋ አውላለቀችውና ወደፊት ለፊት ወረወረችው። ጠይም ግማሽ እርቃን ገላ፣ የተቀሰሩ የልጃገረድ መሰል ሁለት ጡቶች፣ ወደ ውስጥ ሱርግድ ብሎ የገባ እምብርት፣ ችቦ ነው የሚባል ወገብ። የሚገርም ትዕይንት እያየሁ ነው ያለሁት። ግን ጡቶቿ በዚህ ዕድሜዋ እንዴት ሳይወድቁ? በዛች ደቂቃ ውስጥ በውስጥ የተፈጠረ የአድናቆት ጥያቄ ነበር። እንደዛው በግማሽ እርቃን እንዳለች ተረጋግታ ወደ መቀመጫዋ ተመለሰችና ቁጭ አለች። ጠርሙሱን አነሳችና ድጋሚ አንደቀደቀችው፣ መልሳም አስቀመጠችው። ሆቴል ውስጥ የነበሩ ወንድ አስተናጋጆች ድንብርብራቸው ወጥቶ ትዕይንቱን ለማየትም እየጓጉ ላለማየትም እየጣሩ ግራ በተጋባ ስሜት ሲቅበዘበዙ ታዝቤያለሁ። ምራቁን የዋጠውና ሁኔታውን የመቆጣጠር ኃላፊነት ያለበት የሆቴሉ አስተዳዳሪ ወደፊት ተንቀሳቀሰ። ሩት ወደ ወረወረችው ቲሸርት ሄደና ከወለሉ ላይ አንስቶ በማራገፍ አጣጥፎ ጠረጴዛው ላይ አስቀመጠው። ከዛ ከሴቷ ካሸሪ በስተቀር ሌሎቹን ጠቅላላ ሆቴሉን ለቀው ወደ ውስጥ እንዲገቡ አደረገ። ከዛ ወደ እኔ መጣና በትህትና ወይ ከልጆቹ ጋር ወደ ውስጥ ገባ ወይ ደግሞ በረንዳ ላይ ሁን አለኝ። የሆነ የፈራው ነገር አለ ማለት ነው። በውስጥ የተጫረ ጥያቄ ነበር። ግዴለም፣ እዚህ ሆናለሁ እየተሟገትኩት። ምን መሰለ ጌታዬ፣ ቀጥሎ የምታደርገውን ነገር ማየት የለብህም። አይ ማየት አለብኝ፣ እንደውም በደንብ ማየት አለብኝ አልኩትኝ ፍርጥም ብዬ። ጌታዬ፣ እንዳስገድድ አታድርገኝ። ለአምስት ወይም ለአስር ደቂቃ ነው፣ ከዛ ኃይሌ ሲመጣ ይህ ሁሉ ዝብርቅርቅ ነገር ይስተካከላል። ምርጫ ስለሌለኝ ትዕዛዙን አክብሬ ወደ በረንዳው ወጣው። ይህ ትዕይንት ለእኔ ምን ያህል አስፈላጊ እንደሆነ እንዴት አድርጌ ምን በመናገር ላሳምነው እችላለሁ? ከባድ ነገር ነው። በፈጣሪ ስም ሌላ መንኳኳትና የብርጭቆ ወይም የጠርሙስ መሰባበር ድምፅ ከወደ ውስጥ ተሰማ። ያሁኑ ከቅድሙም ጠንከር ያለና የበዛ ውድመት ይመስላል። የሰውየውን ትዕዛዝ ጥሼ ገርበብ ያለውን የሆቴሉን በራፍ በርግጄ ወደ ውስጥ ገብቼ ምን እንደተፈጠረ ልይ ወይስ ታግሼ ልጠብቅ እያልኩኝ ከራሴ ጋር ትንፋሽ የሚያሳጣ ሙግት ላይ ያለው ከወደ ኋላዬ የመኪና ጥሩምባ ድምፅ ሰማው።
zor bie sai, yaile makinane berj. Zabanyochu tenderdro berrafun kaffatulet. Makinon asfanet terna, wede ust asgebtu, inde negeru bemaqom, motorun inkwan sayatafa orrede. Eyerota yehotelun berraf bergudu, wede ust geba. Alas chalenyim. Anim kwalaw teketiye gebaw. Min no bal gebaw neber yalkut. Kasher yalkwachu sit. በተቀመጠችበት በድንጋጤ ጭንቅላቷን ወደ ታች ደፍታ እጆቿን ጭንቅላቷ ላይ ጭና ኩሩምትምት ተበላ ትታያለች። የሆቴሉ ማስተዳዳሪ ሆነ ሌላ ማንም ሰው ሆቴል ውስጥ አይታየም። እሩት ባንኮኒውን ተደግፋ ቆማለች። እርቃኗን ነች። ሙሉ እርቃኗን ሰውነቷ ላይ ቀረው ያጠለቀችው ጥቁር ባለረጅም ተረከዝ ጫማ ብቻ ነው። ሁለት እግሮቿን አጣምራና በቀኝ ተቆማ ውስኪዋን እያንደቀደቀች ተጠጥዋለች። ዙሪያውን ያለው ወለል በብርጭቆና በጠርሙስ ስብርባሪ ተሞልቷል። ወንበሮቹ ተተረማምሰዋል። ልክ የኃይሌ መምጣት ስታይ ፈገጋለችና በአትኩሮት ተመለከተችው። ረጅም ለመሰሉኝ ግን ሁለት ደቂቃ ለማይሞሉ ደቂቃዎች ተፋጠጡ። ከዛም እሩት ተንቀሳቀሰች። መራመድ ጀመረች። አው ወደ እሱ እየሄደች ነው። ኦ እንደዛ አይደለም። ቲሸርቷ ያለበት ጠረጴዛ ጋር ስትደርስ ቆመችና ቲሸርቷን አነሳች ለበሰችው። ከዛም ወደ ኋላዋ ተመለሰችና ቀሚሷንም አነሳች። እሱንም በተመሳሳይ ሁኔታ ለበሰችና ወደ ባንኮኑ ሄዳ ያስቀመጠችውን ጠርሙስ አነሳችና ተረጋግታ ወደ ቦታዋ ተመለሰች። ቁጭ አለች። ስለሩሳስብ አንድ ነገር ይገረመኝ። ይሄን ሁሉ ስታደርግ ይሄን ሁሉ ቃስ ተሰባብር እንደዚህ ራስዋን አርቃኗን ስታስቀር ዝም ባለ ሁኔታ መሆኑ ነው። እየጮች አልነበረም። እያለቀሰችም አይደለም። እዚሁ ላይ አሁን በቅርብ ከፕሮፌሰር አብርሃም ማለት ከእሩት አጉት ጋር ስናወራ ስለ ለቅሶ ያሉኝ ነገር ትዝ አለኝ። ሀዘን ደርሶበት የሚያለቅስን ሰው አታባብለው። ተው ያልቅስበት። ምክንያቱም ያ ሰው ብልጥ ስለሆነ ነው። በለቅሶ ራሱን ያከመ ነው። ሀዘኑ ከእንባው ጋር ተቀላቅሎ ወደ ውጭ እየወጣለትና ከውስጡ እየተወገደለት ነው። የሚያሳዝነውስ በሀዘን ጦር እየተወጋ ግን ማልቀስ የማይሆንለት ሰው ነው። እሱ የታመቀ ስሜትና የተዳፈነ ቁጣ በልቡ የታጨቀ ነው። ያ ሰው ነው እውነተኛ ስቃይ ውስጥ ያለው። እና አሁን ሳስበው እሩት ብትጮ ይሻላት ነበር ስላሰብኩኝ። ብታለቅስም ጥሩ ነው። ኃይሌ ላበላብ ሆኖ በድንጋጤና በመገርጣት ከቆመበት ቦታ በዝግታ ተንቀሳቀሰ። ወደ ውስጥ ወደ መሃል አካባቢው ጋር ሲደርስ ቆሞ ጎንበስ አለ እና ከጠረጴዛ ስር አንድ ነገር አነሳ። የሱፉ ኮት ኪስ ውስጥ ከተተው ያነሳውን ነገር በጨረፍታ ስላየሁት መገመት አላቃተኝም። አዎ እሩት አውልቅ የጣለችው ጥላም ረስታ ይሁን ወይም አውቃ ያላነሳችው ፓንቷን ነው ያነሳው። ከዛ ወደ ካሸሪዋ መቀመጫ ሄደ። በፍራቻና በድንጋጤ ውስጥ ያለችው ካሸሪዋ በመበርገግ ስሜት ቦታውን ለእሱ ለቀቀችለትና ራሷን ለማረጋጋት መሰለኝ ወደ ውስጥ ገባች። ከደቂቃዎች ቆይታ በኋላ የሆቴሉ አስተዳዳሪው መጣ። ሁኔታውንም ቃኘና ሁሉም ሰላም እንደሆነ ሲረዳ ተመልሶ ወደ ኋላ ተመለሰ። አስተናጋጆቹን በማንጋጋት ይዟቸው መጣ። ሁሉም በፍጥነትና በታዛዥነት ወደ ሥራ ተሰማሩ። የተሰባበሩም ነገር ተጠራረገ። የወዳደቀውም ነገር ተነሳሳ። የተዘበራረቀውም ነገር ተስተካከለ። በአምስት ደቂቃ ውስጥ ሆቴሉ ለተስተናጋጆች ዝግጁ ሆነ። የውጭውም የውስጡም በራፍ ተከፋፈተ። ሙዚቃውም ተለቀቀ። ምንም ተፈጥሮ እንዳልነበረ ቤት ውስጥ ያለው ሰው ሁሉ ወደ ተለመደው ሥራው ተመለሰ። ይሄ ለእኔ በጣም የሚደንቅና ለማመን የሚያስቸግረኝ ነገር ነበር። እሺ ሠራተኞቹን እርሷቸው። እንደዛ ላበላብ ሆኖ እያለከለከ የነበረው ኃይሌ ሳይቀር አሁን በፍጥነት ተረጋግቶ ሥራውን ቀጥሏል። ሌላው እንደዛ ለይቶላት
ጨርቋን ጥላ የነበረችው ሩትን እንደመጣ አላናገራትም አላቀፋትም አላባበላትም ወይም ተይ እረፊ አላላትም። ዝም ብሎ ነው መኖሩን ብቻ ያሳያት። በአይኗ ብቻ ስላየችው ወደ መረጋጋቷ ተመልሳለች። ስርዓቷን ይዛ ቁጭ ብላለች። ይሄ ምን አይነት ቁርኝት ነው? ይሄ ምን አይነት መሳሳብ ነው? ምን አይነት መጠፋፋት ነው? ይሄ ታሪክ ብጽፈውስ ማን አንብቦ እውነት ነው ብሎ ያምነኛል? አይደለም ተጽፎ ለሚያነብ ይቅርና እኔም ቀጥታ በአይኖቼ ብለን አየሁት ማመን አቅቶኛል። አሁን ሰዓቱም ሄዷል። ካሁን ወዲህ ሩትን ላናግራት አልችልም። የዛሬው ቀጠሯችን ተሰረዘ ማለት ነው። ቢሆንም ብዙም አልከፋኝም። ቢያንስ የታሪካቸው አንድን ክፍል በቀጥታ መታዘብ ችያለሁ። ይቀጥላል።